በፌዴራሊዝም እና በዲሞክራሲ ስርዓት ግንባታ ውስጥ የህዝብን ድምፅ መስማት ወሳኝ መሆኑን የፖለቲካ ሳይንስ መምህርና እጩ ዶክተር ኩማ በቀለ ከኦቤን ጋር ባደረጉት ቆይታ ተናግረዋል። ደረጀ ገዳና ያነጋገራቸው እንደሚከተለው ይቀርባል። ከኦሮሚያ ብሮድካስቲንግ ኔትወርክ ጋር ቆይታ ያደረጉት የፖለቲካ ሳይንስ ምሁርና የዶክትሬት እጩ ኩማ በቀለ ኦሮሞ ኢትዮጵያን ለመገንባት የተወጣውንና እየተወጣ ያለውን ድርሻ እንዲሁም በዲሞክራሲ ስርዓት ግንባታ እየተስተዋሉ ያሉ የአዲስና ያረጁ አስተሳሰቦች ግጭቶች በቆይታቸው የዳሰሷቸው ጉዳዮች ናቸው። ዲነግዴቲን ብየከነ ኢጃሬ ሲያሳን ብየከነ ኢጃሬራ ኦሮሞ በኢኮኖሚና በፖለቲካ ይህችን ሀገር ገንብቷል። በተጨማሪም በመከላከያ ኃይል ውስጥ የድርሻውን በማበርከት ከሀገሪቱን ከጠላት ጠብቆ ዛሬ ላይ አድርሷል። በሀገሪቱ የተለያዩ አቅጣጫዎች የተደረጉ ውጊያዎችን ወስደህ ብትመለከት በዚያ ውስጥ ኦሮሞ ትልቅ ድርሻ ነበረው። ይህ ህዝብ በዚች ሀገር ግንባታ ውስጥ ትልቅ ድርሻ አለው ሲባልም ኢኮኖሚያዊና ማህበራዊ ጉዳዮችን መዳሰሱ ቀዳሚ ጉዳይ ነው አሉ። ኦሮሞን ብየከን እጃሬ ጋፈጀኑ ኦሮሞ ይችን ሀገር ገንብቷል ሲባል መጠቀም የሚገባውን ያህል ግን ተጠቃሚ አልሆነም። ጠያቂ ትውልድ መፍጠር ችለናል እያሉ ወጣቱ ለሚያነሳው ጥያቄ መልስ ከመስጠት ይልቅ ያልተገባ ስያሜ መስጠቱ ጊዜ ያለፈበት ሴራ መሆኑንም ጠቁመዋል። ወሮኒ ኩን ጎሊን ሳኒ አልቲሜት ኦብጀክቲቭን ሳኒ ማልጀኔው ላለ እነዚህ አካላት አላማቸው ምንድነው ብለን ስናይ ይህ ትምክተኛ ነው ይህ ደግሞ ጠባብ ነው በማለት ህዝብን እርስ በርስ በማጋጨትና አስታራቂ በመምሰል መኖርና በመሃል መጠቀም ነው። ስለዚህ እነዚህ ጠባብና ትምክተኛ የሚሉት አስተሳሰቦች የነዚህ አካላት አላማ ማራመጃ መሳሪያዎች ናቸው። ለጊዜው ቢመስል እንጂ ስልጣን የህዝብ ነው ያሉት እጩ ዶክተር ኩማ በቀለ በፌዴራሊዝምና በዲሞክራሲ ስርዓት ውስጥ የህዝብን ድምጽ ማዳመጡ ውጤት ያስገኛል ብለዋል። አንጉን አርኩመ ኡመታ ጅራጀችሁ ጋጋምን ጅራችሁ ደንዳ ረኩን ሁድ ኡመሙ ደንዳ ስልጣን በህዝብ እጅ ውስጥ ነው ያለው። የተለያዩ ችግሮች ሊፈጠሩ ይችላሉ። ምንም ቢሆን ግን ተመልሶ የህዝብ እጅ ውስጥ ነው የሚገባው። የትኛውም ትውልድ በዘመኑ የሚተገብረው ታሪክ አለው። ታሪኩን መቀየር ለሚፈልግ ትውልድ ደግሞ ያረጁ አስተሳሰቦችና እኔን ብቻ አዳምጥ የሚል አመለካከት ዋጋ አይኖረውም ብለዋል። እኔም ያም ሀገሩ ቢፈድሩ ዴሜ ማቱሬን ሚዴ መጀኔ ያዱን ጎውማ ጉዳ የአሁኑ ትውልድ ከዚህ ቀደም በነበረው አካሄድ ይሄዳል ብሎ ማሰብ ትልቅ ሞኝነት ነው። የኦሮሚያ ክልላዊ መንግስት በቅርቡ እየወሰዳቸው ያሉ እርምጃዎች ምንድን ናቸው? የወጣቱና የህዝብ ጥያቄ ግልጽ ነው። ተጨማሪም ህዝቡ ለሀገሪቱ ያለውን ፍቅር የሚያሳይ ጥያቄ ነው። ስለዚህ ይህ አመራር ጌታዬ ህዝቤ ነው በማለት እየሰራ ነው። የዚህ መልእክቱም ህዝቡ ቀድሞውን እያሰበ ነው። ለሀገሪቱ የሚጠቅመውን ጉዳይ ቀድሞ ተረድቷል። ስለዚህ አመራሩ አካል ለህዝቡ እጅ መስጠት አለበት ማለት ነው።